أنت متقبع نبرك دايت على برك ورزة تارك بنبرة إني جن هذا الرب إخزاب هير بيتوس لما سنبتنا إخزاب هيرن دس مسنيون نجار عرقو كم درش ولك لما لد ورز على رقم إخزاب هيرن بشرنتو عرقلين يميل منفس يستن بتعم رجيم مسكير منفس هي منفس إني ديزرف على رقم إني ورز على رقم إخزاب هيرن مرات إخزاب هيرن شرنت إخزاب هيرن سكا بفسوم أيقاب بيني كادر كوجن من اللو تبلو همبل تهونو منور بات بيتنو إخزابير من يارقونو دايتن إخزابير أستاوس يالو بس رأي لا من هذا ركوا كباهو من هذا قدل كبه نو يارا من هذا قدل كبه كسا أولم إج أدمهو تلاك ما دانو كونو إخزابير هذا ركلا ترى دايت أنت يدفعنا بركو سويو በጣምኮ ቀስተኛ ቆ ነው በጣምኮ ሳይፍኮ የሚያክሰው አሁን አንድ መዝሙር አለኛ ምን ዘመረው ራሱ አዝኖለት አይደለም እግዚአብሔር ጋርዶት ነው yes ሳውል አዝኖለት አይደለም የሳተው እግዚአብሔር እየሸፈነው እግዚአብሔር ያስመለጠ ነው ይሄው እግዚአብሔር መሰከረ ከሳውል እጅ እኔ ነኝ አዳንኳ ያምራል ባንታ አሁን እንደዚህ አይነት ነው ኦሪዮ ቤት ምናምን እንደዚህ አይነት ትርምስ መፍጠር ይሄም ይገባኛል ይሄም ይገባኛል ይሄም ሳይንሳይ ነው ይሄም እኔ ነው የሚልሰው አይሰነብትም እግዚአብሔር ቤት ውስጥ በቅርብ ወደ ዓለም ይሄዳል በቃ ተጠራጣው ሁሉ ይገባኛል ባይነት በእግዚአብሔር ቤት ውስጥ የሚያሰነብት መንፈስ አለ ዳዊት አይገባህም ነው ያለው ያለው እግዚአብሔር የሚገባህን ሰጥቻለሁ ኢቭን ልጨምርልህ አልችልም ሁሉ አለ አንተ ካስፈለገ እኔ አይቼ ልጨምርልህ አልችልም አንተ ሁሉ የሚገባህ ነህ አይደለህም ነው ያለው I don't know why ይሄን ቃል ለምን እንደመደጋገመው ግን በጣም በውስጤ ስላለ ልድገምላችሁ ሁሉ ይገባኛል የሚል ሰው እግዚአብሔር ቤት አይሰነብትም በቃ እቺን ቃል ያዙ ክፉ መንፈስ በዚህ ዘመን በቤተ ክርስቲያን ላይ ያንጃ በመንፈስ ምንድነው ካላችሁኝ ሁሉ ይገባኛል ባይነ ገደብ የለውም እንደዚህ አይነት ማይንድ ከዚህ መልስ እንኳን አይልም ሁሉ ይገባኛል ባይ ያይትን በጣም ቻሌንጅ ያረገው ነው እግዚአብሔር የጌታን ቃል ደግሞ አብረን እናያለን አሁን ቴዲዬ እንደነገራችሁ ባለፈው ሳምንት ሁለተኛ ሳሙኤል ምዕራፍ 11ን ሙሉ ለማየት ሞክረናል ንጉስ ዳዊት በጣም ብዙ ድሎችን እግዚአብሔር የሰጠው ንጉስ ነው ምዕራፍ 11 ላይ ስንመጣ ግን የዳዊት ሽንፈቶች ሲጀምሩ እናያለን በቃ ከዚህም በኋላ ይከታተሏል የተለያየው በቃ በህይወቴ ገጥመኛል ብሎ ያላሰባቸው ፋሚሊ ውስጥ በተለይ የሚፈጠረው ቀውስ በጣም በቃ ታዝናላችሁ ኃጢአት መዘዘኛ ነገር ነው ኮንሲኩዌንሱ ጣጣው በጣም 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 ብዙ ነው በተለይ ያንዳንድ ኃጢአት ጌቱ ጋር እንደሚቆም እንኳን በቃ ግራስ ከመያጋባ ድረስ እንደ ይተበትባል የሰውን ላይፍ የሰውን ፋሚሊ ምናምንና ዳዊት እንደዚህ አይነት ሜስ ውስጥ የገባበት ታሪክ ጅማሬው ምራፍ 11 ላይ ነበር እሱን ዛሬ አልደግምም በርሳቤህ የምትባል አንዲት የኬጥያዊ የኦሪዮ ባለቤት ባሏ ወታደር ነው ዘምቶ ነበር እስራኤል ጦርነት ላይ ስለነበረ ስለዚህ እሷ ገላዋን ስትታጠብ ዳዊት አያት መልከመልካም ነበረች መልከመልካምን ማለፍ ያስቸግራል ፉንጋ ብትሆን እንደዚህ አይሆንም ነበር ያባለፈው ማንስቻለሁ መልከመልካምነትን ለእግዚአብሔር ክብር ማዋል ካልተቻለ ራሱ ስቃይ ነው ህይወት ይጎዳል በጣም አታላይ ነገር ነው ልክ እንደዛው ባለጠግነትም ሌላውም ለእግዚአብሔር ክብር ማዋል ካልቻለን በስተቀር ራሱ ወጥመድ ሆኖ የሰውን ህይወት መቀመቅ ውስጥ የሚከቱ ነገሮች አሉና አንዳንድ ሐሳቦችንም ስለ ቁንጅና ዝም ብዬ ወደ ኋላም ሄጄ እና ዮሴፍን ህይወት የራሄል ልጅ በመሆኑ ነው ዮሴፍ ቁንጅናን ከናቱ ነው የወሰደው ያቁንጅናው ብዙ ችግር ውስጥ ሊከተው ሲል እግዚአብሔር ይረዳው ያመለጠ እንጂ በጣም ከባድ ነበር አሁን አቤሴሎም ጸጉሩ በጣም ረጅም ነው በጣም መልከመልካም ነው የገዛ ጸጉሩ ነው ለሞቱ ምክንያት ይሆነው እና ለዚህ ነው የሚመካ በእግዚአብሔር ይመካ የሚለው መጽሐፍ ቅዱስ በቃ አስተማማኝ እግዚአብሔር ብቻ ስለሆነ ከእግዚአብሔር ውጪ የሆኑ የሚያስመኩ ነገሮች አንድ ቀን የውርደት ምክንያት ሁሉ ሊሆኑ ይችላሉና የዚህ ሴትዮ መልከመልካም መሆን ዳዊትን በዚህ ነገር ውስጥ እንዲወድቅ አድርጎታል ብዬ አስባለሁ ያ ማለት ዳዊት ኤክስኪውዝ አለው ማለት አይደለም እሱም አልሞከረም ውበቷ ቆኖ ምን ላርጋላ ለምን ሰሃ ሲገባ
ሙሉ በሙሉ ብሌሙን ራሱን ይወሰደው እኔ ነኝ በቃ እግዚአብሔርን በደልኩ ብሎ ሁሉ ነገር ወደ ራሱን ያደረገ ይሄ እግዚአብሔር ሲረዳ የሚሆን ነገር ነው ወደ ራስ ማየት ስለዚህ ይሄንን አደረገ እሱ እንዳይታወቅበት ባልየውን በጣም ባሳዛኝ ሁኔታ አስገደለ ይሄን ደባብቆ ተቀመጠ ሴትየይቱ አረገዘች እንግዲህ ያንንም በ9 ወር ነው የሚወለደው በየተስፋ አረጋለው በዚህ ኬዝ ውስጥ 9 ወር ቢያንስ አሳልፈዋል ዳዊት ሜቢ አመትም ሊሆነው ይችላል ግን ሚኒመም 9 ወር ግን በዚህ ህይወት ውስጥ ነው ያሳለፈው ስለዚህ ምራፍ 11ን ሲንጨርስ ታሳውሱ ከሆነ ቁጥር 27 ላይ ይሄ ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል የሁለተኛ ሳሙኤል ጸሐፊ ይሄንን የጻፈበት ፐርፐዝ ዳዊት በዚህ ውስጥ ሲያልፍ እግዚአብሔር ዝም አለ ማለት ተስማማ ማለት አንነበረም አዝኗል እግዚአብሔር ደስ አላለው ሌሎችም ስላልሰሙ ነው እንጂ ቢሰሙ ደስ አይላቸው አሁን የኦሪዮ ዘመዶች ቢሰሙ ደስ አይላቸው ሱኮ ነው ያስገደለው ቢባል አሁን አስቡት የሶ ዘመዶች ቢሰሙ ማንንም ቢሰማ ደስ አይለው እግዚአብሔር ይሄን ነገር አልተደሰተበትም አዝኗል ለምን ዳዊት አህዛብ አይደለም አይሁዳዊ ነው የሙሴን ህግ የሙሴን ስርዓት ምናምን የሚያቀሰው ነው ስለዚህ ኤክስፔክት ይደረግበታል እነዚህ ነገሮች እንዳያደርግ ናግንዲላ ግንዲላ ተዛዞችን ነበር ግንድስ ግንድስ ያደረገው ከ10ቱ ተዛዛት ውስጥ 6ኛውን ትዛዝ 7ኛውን ትዛዝ 8ኛውን ትዛዝና 10ኛውን ትዛዝ ነው ዳዊት የተላለፈው 10ኛው አትመኝ ነው 6ኛው ካልተሳሳት አትግደል ነው ያኛው አታመንዝር ነው ያኛው አትስረቅ ነው አራቱን ገንድሷል ዳዊት ስለዚህ እግዚአብሔር ደስ ሊለው አይችል አዘኗል እግዚአብሔር ያዘነው እግዚአብሔር ዳዊትን እንዴት ትሪት አረጋው ነው አሁን ትልቁ ጥያቄ አሁን እኛ አላረጋውም ያለውን ነገር አርገን በድካሙስ በኃጢያቱ ስራቻ ራሳችን ስናገኘው እኛ ስለኛ ምንለው አይደለም ዋናው ሰው ስለኛ የሚለው ምናምን አይደለም እግዚአብሔር ምን ይላል እንዴት ስትሪት ያረጋዋል እንደዚህ አይነቱን ኬዝ እንዲህ አይነቱን ሰው እንዴት ነው እግዚአብሔር ትሪት የሚያረጋው ነው ትልቁ ቆም ነገር ስለዚህ ዛሬ ምራፍ 12ን ስናይ መጣ እግዚአብሔር ወደ ዳዊት ሊገለው ነው ሊገለው ቢፈልግ መልአክ ልኮ በለው ይለዋል ወይም አንዱ ሰይፍ የታጠቀ ድንገት መጥቶ ሊገለው ይችል ነበር በቃ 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 ዳዊት ይባል ነበር በእግዚአብሔር ልብ ውስጥ ያለው በዳዊት ህይወት ውስጥ የሚሆነው የእግዚአብሔር ፕሮግራም ዳዊት እንዲሞት አይደል ተዛዛቱን በመጣሱ ይገደል ነው ፍርዱ የሚገርማችሁ እግዚአብሔር እንዴት ግሬሺየስ እንደሆነ ተመልከቱ በነዛ ህጎች በጣሳቸው ህጎች እንዲገደል ይፈርድበታል ህጉ እግዚአብሔር ግን እንዲገደል አላደረገ ለምን ሪፔንት የሚያደርግ ሰው ነው ሄሰው እንደቀደመው እንደ ሳኦል ድርቅ ያለ ችኮ አይደለም ይሄኛው ንጉስ ይሄኛው ንጉስ እግዚአብሔር ተመለስ ሲለው የሚመለስ ነው እንደ ልቤ የሆነልኝን የእሴይ ልጅ አገኘው ሲል እግዚአብሔር ከፊቱ ቆሜ ተመለስ ስለው ድንቅት የሚለው ልጄ ማለቱ እንጂ ማጠፋው ልጄ ማለቱ አይደለም ስለዚህ መንገዱ ላይ ቆመ እግዚአብሔር ከ9 ወር በኋላ ሚኒመም ከዛ ካለፈ አንድ አመት ናምን አልፏል ይሄ ኬዝ ምራፍ 12 ማንበብ ልጀምር ነው እንደዚህ ይላል እግዚአብሔርም ነገሩ እንዲህ ቢሆን ምራፍ 11 ላይ ሉክ እግዚአብሔር ሲመጣ እንዴት ትሪት እንደሚያደርገው ይሄንን ኬዝ እግዚአብሔርም ናታንን ወደ ዳዊት ላከ የቱ ናታን ምራፍ 7 ላይ ያለው ናታን ሁለተኛ ሳሙኤል ምራፍ 7 ላይ ነው ለመጀመሪያ ጊዜ ናታን ምናገኘው ናታን ነብይ ነው ብዙ አገልግሎቱ ቤተ መንግስት አካባቢ ነው የሚገርማችሁ እንደዚህ አይነት አገልግሎት የሚያገለግሉ ሰዎች ነበሩ መጽሐፍ ቅዱስ ላይ ሁሉን ያላገለገለም ናታን አድቫይዘርም ነው ቤተ መንግስት አካባቢ ምክርም ይሰጣል መልእክትም የሰራዊት ጌታ እግዚአብሔር እንዲላል ይያለም መልእክትም ያመጣ አገልጋይ ነው ነብዩ ናታን ስለዚህ መጀመሪያ ስሙ የተጠቀሰው ሁለተኛ ሳሙኤል ምዕራፍ 7 ላይ ነው ለምን እንደ ተጠቀሰው ዛጋ ለዳዊት ወዳጁም ነው በነገራችን ላይ ዳዊትም ነብይ ነው ይሄን እንዳትረሱ ነብይም ሆኖ ነው የተሳሳተው እንግዲህ ስለመሲሁ ትንቢት ከተናገሩ ነቢያት ውስጥ ዳዊትንም ያክልል ብዙ የተናገረው እሱ ነው ስለመሲሁ ስለዚህ እዛው ቤተ መንግስት አካባቢ የሚያገለግል ነብይ ነው ናታን እንደ ፍሬንድ ከዳዊት ጋር አውርቶ ያቃሉ እኔ ከዚህ ጋር የተሰራ ያማረ ቤት ውስጥ ቁጭ ብያለሁ የእግዚአብሔር ታቦት ደግሞ በመጋረጃ ውስጥ ቁጭ ብሏል ይሄ ፌር ነው አንድ ነገር ማድረግ የለብኝም ምን ቤት ልስራለ ለእግዚአብሔር ሲል እንደ ወዳጅ እግዚአብሔር ካንተ ጋር ነው ከዚህ በፊት ባለው ልምምድህ
بلبيها اللون عدرك على ويلا. The same night إخزابير لنبي يوناتان تقلتو داويت لنبيت عيسرالي نقارو لمن the same night بيادرس بجو ريسورس سلالة لجمعرو يشلال داويت بيت بإخزابير پروغراموست داويت لإخزابير بيت عيسر تزي نبي يوناتان بززاو ملك لليت ملك تتقبلنا بتوات لداويت يتنانتنا opinion the friend no just opinion نقارو ያሁኑ ግን የሰራዊት ጌታ እግዚአብሔር እንዲህ ይላል ለሚል መልእክት ነው ብሎ ነገር። ምናልባት ዳዊት ማረጋጋጫ ተናንት ያወሩትን ማረጋጋጫ ቀጥልጓ ሄድ ስራ ይለኛል ብሎ ሊጠብቅ ይችላል። ናታን በጣም ቦልድ የሆነ አገልጋይ እግዚአብሔር በግልጽ እንደዚህ ይላል አለው። ከእስራኤል ልጆች በምድረ በዳ ስመራቸው የትኛውን ሰው ነው ቤት ሰራልኝ ብዬ ጠየቁት? ማንንም አልጠየቁም ማለት ነው። ስለዚህ አንተንም አልጠየቁም። ስለዚህ አንተ ለኔ ቤት አትሰራልኝ እንዴ? ትንሽ እንኳን እንዲ ሸፈንፈን ያለከው መልእክት እኮ አይደለም። አትሰራ ይልቅ እኔ ቤት እሰራልሃለሁ አለው እግዚአብሔር። ያም ቤት ደግሞ የዘላለም ቤት ነው ብሎ መሲሁ በሱ ዘር ውስጥ እንደሚመጣ ፕሮሚስ ገባለት። ስለዚህ ዳዊት ተስማማ። እኔ ካልሰራሁት እበጠብጣለሁ ነገር ዓለሙን አላለም ዳዊት። ይሄ ነው እንደ ልቤ ሆነልኝ የሚለው እግዚአብሔር ዳዊትን አይሆንም ስለው እሺ የሚለው ልጄ ማለት ነው። ድርቅና የለም ዳዊት ጋር ምገርማ አትሰራም ሲባል አይ ዊሽ ብሰራ ግን አትሰራም ካልከኝ እክይቅር ልጅ ግን ይሰራልኛል ሲል ልጅ ይሰራላው በቃ አግዘዋለሁል። ምን አይነት ሰው እንደሆነ ታያላችሁ። አንዳንድ ጊዜ አሁን እኔ እንትን ካላረኩት ይበጠበጣል የሚል ሰዋል። ዳዊት እንደዚህ አይነት ልብ የለው። በጣም ከእግዚአብሔር ሐሳብ ጋር ተስማምቶ ለመሄድ በጣም እግዚአብሔር የሚረዳው ሰው። ስለዚህ ናታን የዛን ጊዜ አብሮት ይሄንን መልእክት ስላመጣለት ቤተ መንግስቱ አከባቢ አድቫይዘር ነው መልእክት ያመጣለታል። አሁንም ብቅ አለ እዚህ ጋር። ሚኒመም 9 ወር አልፎታል ይሄ ኬዝ ልባርቁ። አንድ ኬዝ 6 ወር 7 ወር 8 ወር 9 ወር እየቆየ ሲሄድ ሴንሲቲቪቲ ይቀንሳል። ስላደረግነው ድርጊት ማለት ነው። መጀመሪያ ነው ልባችን ቷ ቷ ቷ ቷ ቷ ቷ ቷ የሚለው። 8 ወር ሲሆን ቷ ቷ ቷ አይልም። somehow until you know baka ለምንደውና ምናምን እንደ it's okay አይነት level ውስጥ ራሳችንን ልናገኘው እንችላለን። እዚህ ዳዊት እዚህ ውስጥ ነው ያለው። በነዛ 9 ወራት በርሳቤ ስታረግዝ ምናምን አሁን ልጅ ሊወለድ ምናምን የደረሰበት ሰዓት ነው። ምንም እግዚአብሔርም ያላወቀ ማንንም ያላወቀ አይነት ነገር ነው የሚመስለው። ግን እግዚአብሔር ነብዩ ናታንን ላከው። እግዚአብሔርም ናታንን ወደ ዳዊት ላካ ያጩ ምን አይነት ግሬሽየስ ይሆን አምላክ እንደሆነ ሊመልሰው ስለፈለገ ማለት ነው። ናታን ማለት የእግዚአብሔር ስጦታ ማለት ነው። የስሙ ትርጉም ራሱ በትክክልም እንደ ስሙ እግዚአብሔር ለዳዊት ስጦታ አድርጎ የሰጠው ሰው ነው። እንደ ስሙ ነው ሰርቭ ያደረገው ናታን። የዳዊት ወዳጁ ነው እንደ ወዳጅ ሲያገለግለው ተመልከቱ። ይሄ ነው የእግዚአብሔር ስጦታ ማለት ነው። እግዚአብሔር ዳዊትን ለመመለስ እንዲህ አይነት ወዳጅ ሰጥቶት ነበር። እዛው ቤተ መንግስት አካባቢ የሚያገለግል ነብይ እግዚአብሔር ካጠገቡ አስቀምጦለት ነበር። ይሄ ራሱ መታደል ነው። እንዲህ አይነት ሰው አጠገባችን እግዚአብሔር ሲያመጣ ወደ እርሱም መጥቶ አለው። ምሳሌ ነው የተናገረው። ልብ አድርጉ፣ በወንጌላት ውስጥ ኢየሱስ ብዙ ትምህርቶችን በምሳሌ ነው ያስተማረው። በምሳሌ ነገር ይገባል። እኛ ሀገር ተረቱም አለ ነገር በመሳሌ ያ ነገር በብርሌ ይገባል። በቃ በመሳሌ ይገባል ነገር ትኩረት በደንብ እንድንሰጠው ያደርጋል መሳሌ ሲነገር ማለት ነው። ስለዚህ ነብዩ ናታን የእግዚአብሔርን መልእክት ማስተላለፍ ብቻ ሳይሆን የሚያስተላልፍበትን መንገድ በጣም ተጠንቅቆ የሚያገለግል ሰው። ይሄ ዊዝደም ነው እንግዲህ። እግዚአብሔር ነው እንደዚህ አይነት ዊዝደም የሚሰጠው። የእግዚአብሔር መልእክት መሆኑ ብቻ አይደለም አንድ ነገር፣ የቀረበበት መንገድ ራሱ በጣም ማተር ያደርጋል። አሁን ዳዊት ብርግግ ይሆን ነበር በዚህ በመሳሌ ባይ ነገር። አስቡት አሁን ናታን ፐርሰናል አርጎት ነገሩ። እንግዲህ ዳዊት ይሄን ነገር በማድረጉ ናታንን አልጎዳው። የጎዳው ሴትዮዋን ባሏን እሱ አካባቢ ያለውን ፋሚሊ እና የሱን ፋሚሊ ምናምን ነው። ኢሚዲየት እንትኑ ተጠቂው እነሱ ናቸው።
سيدي ناثان personal بيرغون وراهن هنن داويت غا وي بغم بلاي تنطلطلو تنقطو بحال قوي ياله يزاته منامن ليلا ليلا انت نادر لا يدرغو يشلنا ناثان كن اندسمو يغزابير ستوتا سلهونه እግዚአብሔር ደግሞ ዳዊትን ሊመልሰው መልሶ ሳውል ያደርገው ስለፈለገ ምን አይነት wisdom እንደጨመረበት ተመልከቱ እዚህ ሰው ውስጥ ተረጋግቶ በጣም ተረጋግቶ እንዴ እግዚአብሔር ሰባት ቢያንስ 9 ወር ተረጋግቶ አይደለም እንዴ በዳዊት ኬዝ ታዲያ ምንድነው ናታንን ዘራፍ የሚያስብል ተረጋግቶ ናታንም ተረጋግቶ አንድ ምሳሌ ነግርሃለሁ አለው ምን በአንድ ከተማ አንዱ ባለጠጋ አንዱም ደሃ የሆኑ ሁለት ሰዎች ነበሩ ይሄ ዛሬም ድረስ ያለ ነው አሁን እዚህ ከተማ በጣም ባለጠጋ ሰው አለ በጣም ደሃ ሰው አለ አንድ ከተማ ውስጥ እንኖራለን እዚህ የመሰለው ምሳሌ ራሱ ኦድ የሆነ ሆኖ ማያቅ አይደለም በጣም ዴይሊ ላይፍ ላይ በትክክል ልንረዳው ምን ይችላል አይነት ምሳሌ ነው ይዞለት የመጣው ኦኬ ኦኬ ሚሊ መስለኛል ዳዊት አስቡ ያገር መሪ ነው ያገር መሪ ሆኖ ደግሞ እንደዚህ ከተማ ውስጥ ባለጠጋም አለ ደሃም አለ ሲባል ሁኬርስ ሚል አይደለም ኦኬ ያለ ነው የሚሰማው በደንብ ጆሮውን ሰጡ ባለጠጋም አለ ደሃም አለ አለ እሺ እና ሁለት ሰዎች ነበሩ ኦኬ ባለጠጋውም እጅግ ብዙ በግና ላም ነበረው በዛን ሰዓት የሀብት መለኪያ እነዚህ ስለሆኑ ማለት ነው ፕላስ ዳዊት ረኛ ነው እንዳትረሱ ምሳሌው ራሱ በኮንቴክስት እንደሆነ ታያለች ስለ በግ ሲያወራለት ምናምን ዳዊት ጆሮው ይቆማል በግ ይላል በግ ሲያድግ ነው አይኖር እና ሊገባው የሚችል ምሳሌ ምን አይነት wisdom ነው እግዚአብሔር የሰጠው ለናታን? እግዚአብሔር ለቤተ ክርስቲያን እንደዚህ አይነት wisdom ይስጥ። እነቴን ነው ማለትቹ ስንት ፈሪ ስንት ድንጉጥ አለ በሆነ ድካምና ኃጢያት ውስጥ ሆኖ እንዴ ሰው ያረጉኝም አሁን ብነግራቸው ነው ሚሉን ሰዎች እኛ። ቱ ይለኛል ብለው ሊፈሩን ይችላሉ ሰው። እዚህ ነብዩ ናታን በጣም በጣም ተረጋግቶ ስለ በግና ስለ ላም ያወራልታል ከበግ ያለፈ ፕሮብሌም እኮ ነው የተፈጠረ ሰው ህይወት ላይ እኮ ነው ዳሜጅ የመጣው አረጋግቶ ላምና በግ ነበር ያ ባለጠጋ ሰው አለ ኦኬ ለደሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም ያውም ገዝቷት ነው እንግዲህ ያለ ሌለውን እንግዲህ እንትን ብሎ ማለት ነው አንድ ናት ሴት በግ ነች ያለችው በሴት ጾታ ስለሚጠራት አንዲት ታናሽ በግ በቀር አንዳች አልነበረውም አሳደጋትም የለፋበት ልፋት ተመልከቱ አሳደጋትም ከልጆቹም ጋር በእርሱ ዘንድ አደገች እንጀራውንም ትበላ ከዋንጫውም ትጠጣ በብብቱም ትተኛ ነበር በግ ብርቅናት ለዛ ቤት እቺ በግ በቃ ያለችው እቺውናት ያደሃ ሌላም የለው እንደ ልጆቹ ነው የሚቆጥራት አብራት በላለች ትጠጣለች በብብቱም ትተኛ ነበር እንደ ልጁም ነበረች ይሄኔ ዳዊት እኔ በማስተዳድረው አገር ላይ እንደዚህም አይነት ላይፍ አለ ይያለ ሁሉ ሊመረመር ይችላል በጋቅፎ ምተኛ ይቀርም ነው እስቲ ይጨርሰው ለማንኛውም ይጨርሰው ይያለ ይተብቃል እኔም ልጨርሰው ተብቁ እንግዲህ እንደ ልጅም ነበርች ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ ያጩ ለራሱ ብዙ በገና ላም ይያለው እንግዳውን ለመሸኘት እንዴት አንዲጎልብኛል ብሎ ሳሳ ለሌላው ግን አይሳሳ የሱ ያሳሳዋል የሌላው ሰው ሲጎል ግን ምንም አይመስለው ይያዘጋጀው ነው እንግዲህ ዳዊት ራሱ ጀጅ እንዲያረግ ማለት ነው አንተ በመታስተዳድረው መንግስት ላይ እንደዚህ አይነት ፌር ያልሆነ ድርጊት እየተካሄደ ነው ምን ትላለህ ሊለው ሳሳ የዚያንም የደሃውን ሰው በግ ወስዶ ይሄኔ ዳዊት እንግዲህ አይኑ እንዴት እንደሚፈጥ ተመልከቱ እያለ ነው የሚሰማው ለሱ በግና ላም ሳስቶ እንደዛ አቅፋት የሚተኛው ነጭን በግ ወሰደ እንዳትለኝ ሊል ይችላል በዚህ ሰዓት ረናታን በጣም ዋይዝ የሆነ ሰው የዚያንም የደሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ አራት ነጥብ ወሰደበታል አቀ ወሰደበት አርዶ እንግዳውን ሸኘ እሺ ዳዊት አላስቻለው ካስቆመና እዚህ ጋር ጀጅመንቱን አስተላለፈ ዳዊትም ለዚያ ሰው በዚያ ሰው ላይ እጅክ ተቆጥቶ ይላል
داويت فرد سيقوادل فتر سيقوادل يمكوتات سنسيتيفيتيو اسكاون اكتيف نو السو سيطفاغن سنسيتيفيتيو دورمانتو لمن ورات تقطر تملكاتو انغدي هي اهون يسون سب انا نو مياسايو ليلاو سو سيادرغاو بطام سنسيتيف نن انديت نلال انيا سنادرغاو غن عفو بالوني نو من ገብታችኋል እንዴት አንለምኛ ሰናረጋው ሰው ሳይረጋው ግን በጣም ይከፈታል ጭንቅላታችንም አይናችንም ማለት ነው እንዴት ይላል ዳዊት እንደዚህ ነው የሆነው አሁን ይሄ ሰውስ እሺ በግ ነው ዳዊት እኮ ቤት ነው እኮ ይበላው ባልና ሚስት እኮ ነው የፈጀው ምንም አልመሰለው ለምን ዘጠኝ ወር አልፎታል ይሄኛው ይቀርብ ስለዚህ ራሱ ፍርዱን አስተላለፈ ይሄ ሰው አለ እጅክ ተቆጥቶ ናታንን ሕያው እግዚአብሔርን ካላጋኖ አለ ከዛ ቀጥሎ አንብዩት በደም ሕያው እግዚአብሔርን ሲል እንትን ይያለ ነው እንደ መሐላ እየተቆጣም ነው ምን ማለት ነው ሕያው እግዚአብሔርን ሲል ዳዊት ሕያው ሆኖ እስካሁን የሚያይ እስካሁን የሚሰማ እግዚአብሔርን ማለት ነው አዎ ዘጠኝ ወር ሙሉ ይሄ ሕያው የሆነ እግዚአብሔር የዳዊትን ደብል ላይፍ ይያየ ነበር እየሰማ ነበር ጆሮው አልተዘጋም አይኑ አልተጨፈነም ኤቭሪቲንግ ያንዳንዷን ስቴፕ ሲሄዳት ይሄ ሕያው እግዚአብሔር ራሱ ዳዊት የጠራው ሕያው እግዚአብሔር አክቲቭ ሆኖ እየተከታተለ ሕያው እግዚአብሔርን በጥርሴ ዘለዘለዋለሁ እንደሚባለው አንድ ጊዜ ይሄ ሰው ሲናደድ ወይ እናቶች ምናምን እንደዚህ ሲናደዱ እንደው በቃ እንትን እንደው መዳሪያ ለምን እዘለዘለሃለሁ በቃ በጥርስ ምናምን እንደሚሉት አይነት ነው አሁን ዳዊት እንዴት አግሬሲቭ እንደሆነ ተመልከቱ ናታን ምን ያረጋው እንደሆነ ታቃላችሁ ይሄ ሕያው ነው የምትለው እግዚአብሔር ባንተ ኬዝ አንተ ባለፍክበት ጎዳና አንተ እንደ ተቃጠልከውና እንደ ተበሳጨኸው አዝኖ በኋላ ይሄንን ፊል እንድታረግ ነው ይሄንን ስቶሪ ምናግረህ የሚል ይመስለኛል በሆዱ ሕያው እግዚአብሔርን ይሄን ያደረገ ሰው የሞት ልጅ ነው ስድስት ወር እንኳን አይደለም ያለው አንድ አመት እንኳን አይደለም የሞት ልጅ ነው ምን ማለት ነው ወይ ነው ገለዋለው ወይ በሰው አስገድለዋል እግዚአብሔር ግን ዳዊት ይሞታል እግዚአብሔር ግሬሺየስ ይሆን አምላክ ገለው አለ አለ ዳዊት የሞት ሰው ነው የሰው በግ ወስዶ አርዶ እንግዳ የሸኘ ይገደል የሚል ህግ አለ የለም ካራከት አምጥቶ ነው ዳዊት ብስጭቱ how come እኔ በማስተዳድረው አገር ላይ እንዴት እንዲሆናል ሲል እግዚአብሔር እኔ በማስተዳድረው ዓለም ላይ ግን አንተ ከዚህ ባሰ ሥራ ሰርተሃል ይያለው ዳዊት ኔም መመረው ዓለም ነው ኔም ማስተዳደረው ዓለም ነው እዚ ዓለም ውስጥ ነው አንተ ይሄንን ክራይም እየሰራው ምንም አላረኩ አንተ ግን የሰው በግ ወሰደ የተባለውን ሰውዬ እገለዋለሁ ወይንም መገደል አለበት የሞት ሰው ነው ብለ ተናግራል ይያለ ይያዘጋጀው ነው እግዚአብሔር ለምን እንደው እግዚአብሔር የሚያዘጋጀው የኃጢያቱን ሄቪነት እንዲረዳ ዝም ብሎ የሆነ ቀለል ቀለል ያለ ነገር አይደለም እየሰራው ዳዊት በጣም ዳሜጅ አምጥተሃል ይሄንን እንድታቀው ደግሞ በዚህ ኬዝ ላይ እንደው ህሊና እንዳለው ሰው እንዴት እንደምትፈርድ እንዳውቅ ፈልጌ ነው የሚል ይመስላል እግዚአብሔር ስለዚህ የሞት ልጅ ነው አለና ይሄን አድርጓልና አላዘነምና አለ ዳዊት አዝኖ ነበር ያንን ፋሚሊ እንደዚህ ፕሮብሌም ውስጥ ሲከተው it's very simple ሰውን ጀጅ ማድረግ ገብቷችኋል በሰው ጫማ ውስጥ ገብቶ ነገሩን መረዳት ነው ከባዱ ከዳር ሆኖ ምንም ማለት ይቻላል እንደውም አንዳንዴ በጣም እናደንቃቸው በጣም እንገረምባቸው ሰዎች ድንገት ተንሸራተው በፍጹም ይገባሉ ተብሎ ያልታሰበ ነገር ውስጥ ሲገቡ የክፋታችን ክፋት ድሮም አላማረኝ ይመስላል ድሮኮ አምሮናል ቀን ስለጣለው ቀን ሲጥለው እንደው ተንቀጭቅጆ ነበር እንደ ይበለው አይነት ነገር ማለት ዳዊት ይሄን አድርጓልና አላዘነምና
سلا عندي توبك عراتي ملس على إيه راسو فردق مدلنت مزاف كدوس عند بك وسادة عندك أمره هلا تستنو إن جميلو زاس آت مرافع هلا تكتر زات أنيم ما يتشل على جو يساو عندك بتباري مهنا بق منا من كوسادة باندو فانتا عندك أمره يستنو إن جميلو عرات ميلل يعني هنجدي على درس كبت كهونة سدر سبت أستكاك كلالو ممكن أتوم مزاف كدوس بحرنو أسكهون درسني عندي وسادة عندي تكتو هلا تارقوي ملس نوم ماكو إن كيتام تتوانو عرات ميلو داويد بساو سيفردوك اللال ياچو بساو سيفردو قالال ሁለት እንኳን ቢል ምን አለበት የብስጭቱ ልክታ ያላችሁ ታዲያ እግዚአብሔር በዳዊት ልበሳጭ ቢል ከዚህ በላይ ልበሳጭ የሚያዘን የሚችልበት ከዚህ ለም ዳዊት ፋሚሊ ውስጥ አለ ታላችሁ የእግዚአብሔርን የምህረቱን ስፋት የቸርነቱን ስፋት መዝሙር 23 ላይ እግዚአብሔር እረኛዬ ነው የሚያሰጣኝ ምንም ብሎ ሲዘምር ዳዊት ቸርነትህና ምህረትህ لمن دين نو بهيوة زمن مكتلوت بهيوة زمن هولو لات أفهم ميشل سوصلون بهيوة زمن هولو لمساسات vulnerable سلوهونا نو دايت of course نعنم جمر سلبال فونا غري چرنت النامراتو درسول لنو التهار اللميلو بهيوة زمن هولو اني اسكموت النكزيب در اسكسنابت بمدر اسكنوركو اندرس يهلق زابير مرتنا چرنت لنور አልችልም ቸርነትህና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል ሰቆቃ ኤርሚያስ ምዕራፍ 3 የእግዚአብሔር ምህረት ማለዳ ማለዳ ምንድነው ለየማለዳው ለየቀኑ ክፋት አለ አይደል ለተዘጋጀ ለየቀኑ ክፋት እንደተዘጋጀ ለየቀኑ ደግሞ የእግዚአብሔር ምህረት ተዘጋጅቷል ማለት የእግዚአብሔር ምህረት ደርሶለት ነው እንጂ ዳዊት እሱ በግ ወሰደ በተባለው ሰውዬ ላይ እንደዚህ አይነት ጀጅመንት እንዳሳረፈ እግዚአብሔር ቢያሳረፈበት ይተርፍ ነበር ይሄ ሰው አይተርፍም የመጽሐፍ ቅዱስ ጸሐፊ ይሄንን የሚጽፍልን ሉክ ነው ያለን ያለው ሉክ ይሄ የተቀባ ይሄ እግዚአብሔር የጠራው ይሄ አገር የመራ ንጉስ እንደዚህ አይነት ፕሮብሌም ውስጥ እንኳን ገብቶ እግዚአብሔር እንዴት እድል እንደሰጠው ተመልከቱ ነው ከዚህ በፊት የነበረው ንጉስ አላጠፋም ወይ አጥፍቷል እድል ተሰጥቷል yes ነብዩ ሳሙኤልን እግዚአብሔር አጠገቡ አርጎለት ነበር ይሄኛው ነብዩ ናታንን ይሰማል ያኛው ነብዩ ሳሙኤልን አይሰማም ልዩነታቸው ከሄ ነው ሳኦልና ዳዊት እኮ ለሁለቱም እግዚአብሔር እድል ይሰጣቸው ነው እዚህ እግዚአብሔር ዳዊትን እንደልቤ ሲል አጠገቡ ያስቀመጥኩለት የእግዚአብሔር ስጦታ የተባለ ናታን የተባለው ነብይ ሲነግረው ናታንን አይደለም የሚያየው በሱ ውስጥ የማዋራውን እኔን የሰማይ አምላክ እግዚአብሔርን ነው የሚያየው ማለት መታደል እኮ ነው እግዚአብሔር በቃሉ መስተዋት ራሳችንን ሲያሳየን በወዳጃችን በኩል የእግዚአብሔር ድምጽ ሲመጣልን እኮ መታደል ነው ዳዊት ይሄንን እድል ስለተጠቀመበት ነው ሰው የሆነው ነብዩ ናታን ይሄንን ታሪክ ከነገረው በኋላ ራሱ እንዲፈርድ ካደረገው በኋላ ቀጥሎ የሚናገረውን ተመልከቱ እንግዲህ ቁጥር 7 ናታንም ዳዊትን አለው ያ ሰው አንተ ነህ ናታን በትክክል የእግዚአብሔር ነብይ እንደሆነ ታያላችሁ ቦልድ መሆን ይጠይቃል ንጉስን እንደዚህ ኮንፍሮንት ማረን በናታን አይምሮ ውስጥ ስተት ወይንም መተላለፍ ራሱ ዳዊት ንስሐ ሲገባ መተላለፍ ይሄን ምናምን የሚሉ ቃላቶች ስለሚጠቀም እነሱን እንጠቀም መተላለፍ ኃጢአት ነውር በናታን አይምሮ ደሃም ምስራው ሀብታምም ምስራው መተላለፍ መተላለፍ ፒሪድ ንጉስ ይስራው ተራ የሆነ ሰው ይስራው መተላለፍ መተላለፍ ነው አለቀ ዳዊት ንጉስ ስለሆነ የሰራውን ስህተት አሳንሶ አሽሞን ሙኖ ምናምን አይደለም የሚያቀርብለት ማንንም ይስራው ማንንም ኃጢያት ኃጢያት ነው አለቀ በቃ አንዳንዴ አሁን ሀብታም ኃጢያት ሲሰራ በሀብታምነቱ በኩል እንዲታለፍለት ይፈልጋል አይሆንም አይሆንም እንደ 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 ዝምበሉኝ ይላል አሁን ሀብታም በቃ ዝምበሉኝ ኖ ማንንም ይስራው ማንንም ኃጢያት ኃጢያት ነው አለቀ የተማረ ሰው ኃጢያት ሲሰራ በተማረ ሰውነቱ በኩል
زمن دي باللت وين popular هنا سو بمنم بزفاني نتميون بمنميون popular هنا سو خاتيات الندكامن انت سارك ستات انت سارك بس تشافنو لما لف منامن يفلغان مانم يسرو مانم هاتيات هاتيات اكزياب هير نجوس داويت هاتيات سيسارا انت كون نجوسنا هنا انت أنا أنت عندو أنت يا أمرال إن دي راف صهم من كبار لنا نسا مقبات أنا أمر من أسناس من أمن ماك مل بس من بنت أرا أرا على لو مجزاهم هنا هنا نقصي هون كسلدو يا كر مريسي هون كندو هنا هتفا هنا ونجي متبالو على ما تبالا لندي يميل أملاك نو ينين نانت أملا ما نم يتفا وما نم ستات ستات ما علق على بلزيا أهي يوم فرتو داو اللون اللي هونو مالا نبي يوناتان بتام ميقر ما قل غاين اندا سمو بتككل يكزابير ستو تابقا مدانيت يهونا قل غاينو يها قل غاين لداويت ميتاكامو اندا زينتا قل غاين مهونونو كومبرومايز ميارك بيهون داويتن ميتاكمو يسا أول بيتين برم بيهونو مداويت كبزبز تام قاي تارين برم بيهونو مجرش بتككل ناتان مالت يكزابير ستوتانو يكزابير ستوتا هونو سلطة ستو لداويت انديت اندمي تاكمو تملكتو ياسو انتنهال واتاو نوكو واتاو بغو سري تبالو سو يلي عرات تتفادل لألكو آه انتنه زيتان يورال فوتال كيزو بمهال ماات نگرو چه دوال باي ناو منم بك أثارا ساستولينيا لايتا وق بنيم يالا بس ساعات ليهوني خلال دايد. إخزيابير كنام تو إكسبوز أراك. يقول لاجو. إخزيابير ستاتن متلالفن أرلينو كنيا قديل ما راجم يفلكو. إمبي خالنجن إكسبوز أراكو. بدم بسوم. درجتو عند تفسمة يخزيابير منفس يو كسا تساستشال كيمبرات يا برا. እምቢ ካለን ይገልጣዋል ባደባባይ ኢቭን እሱም ለኛ ተቀመ ጴጥሮስ በመልእክቱ ምን ይላል ለታ ጴጥሮስ ምራፍ 3 ቁጥር 9 ላይ ጌታ ይመጣል ጌታ ይመጣል ጌታ ይመጣል ትሉ ነበር ቢመጣስ ከሆነ አይመጣም ይታል ለይመጣው ለሚሏችሁ ዘባቾች ይላል ስላሉ ነው እንደዚህ የሚሉ ሐዋርያቱ ይሄን ያስተምራሉ ይመጣል ጌታ በቅርብ ይመጣል ጌታ ይመጣል ይያሉ ሲያስተምሩ የሰሟቸው አማኝ ያልሆኑ አላማኞች زباچوچ يمطال يمطال ستلو ايو يتال يمطاو لميلواچو اسوس يمطال اند تسفا قالو يمطال جن مانم اندا يطفا ودو سلنانت من يارغال يتاكسال اهونم بدايت هيوت است اغزابير يهنن نبر يادرن بزا 9 يور است دنگت كتملسه بلو يطبقوا አልተመለሰም እስቲቆ አሁን ምቀጠለውን ስቴፕ እስቲ በቃ እዚ ጋ ያቆም ይሄ ኬዝ ይላል ብሎ ሲጠብቀው ሌላ ነገር ነው ያረ አሁንም እስቲቆ አሁን ያቆማል በቃ አሁን ያቆማል ሲል ሌላ ነገር ነው አሁንም ቢሆን በነብዩ ናታን በኩል እግዚአብሔር ኤክስፖዝ ያደረገው ዳዊት ያለበት ሁኔታ አሁንም ዳዊትን ሰው ለማድረግ እንጂ እግዚአብሔር ተቀይሮበት አይደለም ዳዊት ምራፍ 7 ላይ የገባለትን ፕሮሚስ እግዚአብሔር አጥፎ አይደለም ሀዘኑን ግን እየገለጠለት ነው ያለው باندي اكسبوز ያረገ እግዚአብሔር ንገረም አምላክ ነው ክብር ለሱ ይሁን እድል ይሰጣል እግዚአብሔር ቅድም ቴዲ ሲናገር ነበር እግዚአብሔር ምረት እንዳደረገልን እናቀው በመንድነው ወይም ቀኙ እንደደገፈን እናቀው በመንድነው ይሄው ቆመናል ክብር ለእግዚአብሔር ይሁን ይሄው አሁን አለን በህይወት አሁን በቤቱ አለን ይሄ የምህረቱ ውጤት ነው በቃ ቢል እግዚአብሔር በቃ ይበቃ እኮ ነበር ነገር አለው ስለዚህ በእግዚአብሔር ምህረት እንገባለን እንወጣለን ክብር ለእግዚአብሔር ይሁን እና ዳዊት ይሄን ነበር ይሄን ፌቨር ነበር እግዚአብሔር ያሳየው ያለውና አንተ ነህ አለው ቀጥሎ የሚናገረውን ተመልከቱ ያሳው አንተ ነህ አለና የእስራኤል አምላክ እግዚአብሔር እንዲህ ይላል መልእክት ነው አሁን እየነገረው ያለው ሙሉ መልእክት እየነገረው መጀመሪያ ስቶሪ ነገረው በስቶሪው ራሱን ያይ እንደሆነ ትንሽ አመቻቸው ብዙ የገባው አይመስለኝም ዳዊት ስለበግ ተወርቶ ስለበግ መስሎታል ያለቀው ታሪኩ ስለበግ አይደለም ግን ጉዳዩ ስለ ዳዊት ነው ስለ ኦሪዮ ነው አንዷ በግ ማን እንደሆነች አወቃችሁት በርሳቤህ ቆነች ነጥቆ ቆነ ወሰደበት
አልከፖም ግን ዳዊት በፍጹም ሄነን ሊያገናኝ አልቻለምሱ አንተ ነህ ያደረከውልና ዝርዝሩ ልንገርሃለሁ የእስራኤል አምላክ እግዚአብሔር እንዲህ ይላል በእስራኤል ላይ ንጉስ ልትሆን ቀባሁ ይውላችሁ እግዚአብሔርን ደስ የሚያሰኘውን ህይወት ለመኖርና በእግዚአብሔር ሐሳብና ፈቃድ ለመኖር በጣም እግዚአብሔርን ፈርቶ መንቀጥቀጥ አይደለም መዳኒቱ ምን እንዳደረገልን ማወቅ ከፍቅር ነው የሚመነጨው እግዚአብሔርን መታዘዝና እግዚአብሔርን መውደድ ምላሽ ነው ለምኑ እሱ ለኛ ያሳየውን ፍቅር ከመረዳት የሚመጣል እሱ አስቀድሞ ወደናልና እኛ ምን እናረጋዋለን ወደዋለን ምላሽ ነው ኮሚሰጠው ሰው አሁን እግዚአብሔር ምን እንደሚያወራለ ተቃላጁ ዳዊት አንተ አሁን ባንተ ያምራል ይሄ ነው ይያለ ያለው እንዴት ያምርን በዳዊት ምን አሳጣውውና ነው የሚለው ይቆጥረለታል ሁለታውን እግዚአብሔር የመጀመሪያው የሚያነሳለት ይሄ ነው የሰራዊት አምላክ እግዚአብሔር እንዲህ ይላል ማለት እኔ ናታን እንዲህ ይላልው አይደለም ይያለ ያለው እግዚአብሔር ያ አምላክ ከበግረኝነት ጀምሮ የምታቀው አምላክ እናት አባት ቤት ይያለህ በግስ ተጠብቅ የምታቀው የተገለጠልህ አምላክ እግዚአብሔር እንዲህ ይላል የድሮን ታሪክ ሊያነሳለት ማለት ነው እግዚአብሔር ባንተ ያምራል ነው ይያለ ያለው ዳዊት ባንተ እሺ ሌላ ሰው ያርግ ይሄን ላይክ አለማዊ ያርግስ እሺ ባንቺ ነው ቆ ይያለ አንተ ይሄን ታረጋለህ አንተ ነው ይያለ ያለው ዳዊት የተረገታ እግዚአብሔር እንዲህ ይላል በእስራኤል ላይ ንጉስ ልትሆን ቀባሁ አቀባቡት እዚህ ላይ ቻለ አንደኛ ሳሙኤል ላይ ሳሙኤል ራሱ ሊቀባ ሄዶ ሰይቤት እና ኤልያ ምናምን ሲያልፉ በርግጠኛነት ይሄ ነው ብሎ ሊቀባው ሲል አላልኩም ይለዋል እግዚአብሔር ሰው ፊት ነው ያለው እግዚአብሔር ግን ምን ነው ያለው ታይዳይት ልባይቶ ነው እግዚአብሔር ይቀባ መጣ አንደኛው ይሄ ነው አልመረጥኩትም ዴ ዛሬ ደግሞ ምን አይነት ግራም ያጋባ አገልግሎት ነው ያኛው መጣ ይሄ ነው ይሄንንም አልመረጥኩ አለፉ ሁሉም የእሴ ልጆች አንድም የሚቀባ የለም ምንድነው ዛሬ እየቃዣው ነው ስለመቀባት እግዚአብሔር አልተናገረኝ ማለት ምናምን ብሎ እንትን በሚልበት ሰዓት እሰይን ጠየቀው ልጆች አለቁ አለቁ አው ሌላ የለህም ለንጉስነት ይሆናል ብለ ነው በግም ይጠበቅ አንድ አለ ልጅስ ከሆነ ድረስ ምን ይታወቃል አምጣው እግዚአብሔር ስም ብሎ ይጠብቃል መጣ ዳዊት ከበግረኝነት መጣ ይሄ ነው አለው አው ሳሙኤል ራሱ አይ እንደው ይሞከር መቼም ልጅ ስለሆነ ይሞከር እንጂ እንኳን አይሆንም ብሎ ባሰበበት ሰዓት ይሄ ነው አለ እግዚአብሔር አሁን ምን ይያለው እንደው ታቃላችሁ እግዚአብሔር በነብዩ ናታን ዳዊትን አቀባበት እዚህ ይላል ነው ይያለ አንተ ምትቀባ ነበርክ ዳዊት አልነበርክ ምን ማለት መሰላችሁ ወርዝ አታረግብ ነበር እኔ ግን አደረኩት እግዚአብሔር ቤት ውስጥ ለመሰንበትና እግዚአብሔርን ደስ የሚያሰኘውን ነገር አድርጎ ከመድር ሹልክ ለማለት ወርዝ አላረግም እግዚአብሔር ግን በቸርነቱ አረገልኝ የሚል መንፈስ ይስጠን አሜን በጣም ረጅም የሚያስከድ መንፈስ ይሄ መንፈስ ነው እኔ ዲዘርቭ አላረግም እኔ ወርዝ አላረግም የእግዚአብሔርን ምረት የእግዚአብሔርን ቸርነት የእግዚአብሔርን ጸጋ በፍጹም አይገባኝም እኔ ካደረከው ግን ምን ላለው ተብሎ ሃምብል ተሆኖ የሚኖርበት ቤት ነው የእግዚአብሔር ቤት ምን ያረከው ነው ዳዊትን እግዚአብሔር አስተውስ ይያለው በእስራኤል ላይ ንጉስ እንድቶ ምን አደረኩ ቀባሁ ምን አጎደልኩብህ ነው ይያለው ምን አጎደልኩብህ ከሳኦልም እጅ አዳንሁ ታላቅ መዳን እኮ ነው እግዚአብሔር ያደረገለት ለዳዊት አንተ ይደፋህ ነበር እኮ ሰውዬው በጣም እኮ ቀስተኛ እኮ ነው በጣም እኮ ሰይፍ እኮ የሚያክሰው ነው አሁን አንድ መዝሙር አለኛ ምን ዘመረው ራሱ አዝኖለት አይደለም እግዚአብሔር ጋርዶት ነው yes ሳኦል አዝኖለት አይደለም የሳተው እግዚአብሔር እየሸፈነው እግዚአብሔር ያስመለጠ ነው ይሄው እግዚአብሔር መሰከረ ከሳኦል እጅ እኔ ነኝ አዳንኳል ያምራል ባንተ አሁን እንደዚህ አይነት ነው ኦሪዮ ቤት ምናምን እንደዚህ አይነት ትርምስ መፍጠር ስሙኝ ይሄም ይገባኛል ይሄም ይገባኛል ይሄም ሳንሰይ ነው ይሄም እኔ ነው የሚል ሰው አይሰነብትም እግዚአብሔር ቤት ውስጥ በቅርብ ወደ ዓለም ይሄዳል በቃ ተጠራጠሩ ሁሉ ይገባኛል ባይነት በእግዚአብሔር ቤት ውስጥ የሚያሰነብት መንፈስ አይደል ዳዊት አይገባህም ነው ያለው እግዚአብሔር
የሚገባህን ሰጥቻለሁ ኢቭን ልጨምርልህ አልችልም ሁሉ አለ አንተ ካስፈለገ እኔ አይቼ ልጨምርልህ አልችልም አንተ ሁሉ የሚገባህ ነህ አይደለህም ነው ያለ I don't know why ይሄን ቃል ለምን እንደመደጋገመው ግን በጣም በውስጤ ስላለ ልድገምላችሁ ሁሉ ይገባኛል ለሚል ሰው እግዚአብሔር ቤት አይሰነብትም በቃ እቺን ቃል ያዙ አይሰነብትም ክፉ መንፈስ በዚህ ዘመን በቤተ ክርስቲያን ላይ ያንጃ በመንፈስ ምንድነው ካላችሁኝ ሁሉ ይገባኛል ባይነት ገደብ የለውም እንደዚህ አይነት ማይንድ ከዚህ መልስ እንኳን አይልም ሁሉ ይገባኛል ባይ ዳዊትን በጣም ቻሌንጅ ያደረገው ነው እግዚአብሔር ከሳኦል እጅ አዳንኩ የጌታህንም ቤት ሰጠሁ በጉልበት ምናምን መሰለ አሁን እጅ ላይ ያለው ነገር ሁሉ ያለው እኔ ሰጥቼህ ነው እኔ ሰጥቼህ ነው ሪማይንድ ያደርጋዋል እግዚአብሔር እኔ ሰጥቼህ ነው ሰጠሁ የጌታህን ሚስቶች በብብትህ ጣልሁልህ እንደዚህ አይነት ትሬንድ ነበር የመጀመሪያው ንጉስ የነበሩትን ሚስቶች ሁለተኛው ንጉስ የመውሰድ ልምምድ ነበራቸው ይሄንን እግዚአብሔር ዊሊንግሊ በጣም ደስ ብሎ ታደረኩልህ አይደለም በነሱ ኮንቴክስት የሚደረገው ነገር ሳምሃው እግዚአብሔር አላው አደረኩልህ ዝም በቀፈቀድኩልህ ዝም አልኩልህ አይበቃህም አያችሁ አይበቃኝም የሚል መንፈስ ቤት ይበጠብጣል ባል ሁሉ ካማረውና አይበቃኝም ካለ ቤቱን ያፈርሳል ሚስትም እንደዛው ልጆችም እንደዛው ልጆችም ድንበር ሊኖራቸው ይገባል ሁሉ ያስፈልገኛል ስላሉ ሁሉም ብናረግላቸው they will be destroyed የሆነ ስቴፕ ላይ እናታቸው አለሉ ዝናረጋቸው አለ ኖ መባል አለባቸው ልጆች ሁሉ ሲያምረን ጥሩ አለ ሰጠሁ ቀጠለ የእስራኤልና የይሁዳን ቤት ሰጠሁ አነሰ ነው ያለ ያለው አንተ አሁን ዲዘርቭ ታረክ ነበር አንተ ረኛ ነበርክ እዚህ እናውራ ነኝ እናንተ እስቲ እናውራ አሁን ሌላ ሰው እሺ ከንግስና በኋላ መቃ አሁን ናታን ራሱ ይሄን መልእክት የሚናገረው ራሱ ዳዊትን ያገኘው ቤተ መንግስት ነው ከጻነነቱ ቤተ መንግስት ያደገ ሁሉ ሊመስል ይችላል አሁን ዳዊትን ሳይው ምክንያቱም ቡፍ ብሎ ምናምን በጣም የሚያምር እንት ላይ ነው አሁን ያለው እዚህ ጋር በኋላ ነው ቡፍ ያለው እኮ ዳዊት እንጂ እንደዚያ ነበርም ዳዊት ረኛ ነበር ከበጓላ ኋላ ምሄድ ነበር አንዱ አውሬ ራሱ ሊገለው ይችላል ነበር እግዚአብሔር ያለ የመጣ ስለሚያግዘው ነው ካንበሳ ከድብ ራሱንም በጎቹንም ያለፈ ሄደው እስራኤልና ይሁዳን ሰጠው ታላላቆቹን ማለት አነሰ ይሄም አንሶ ቢሆን ኖሮ ከሆነ እኮ ነው ገብታችሁ እግዚአብሔር አነሰኝ ከሆነ ሁሉ ይገባኛል ባይነትም ከሆነ የተጠናወተና ያስቸገረህ ያለው ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር ይሄኮ ምን ማለት መሰላችሁ ሮሜ ምዕራፍ 8 ቁጥር 34 እኮ ማለት ነው ልጁን የሰጠን ሌላውን እንዴት አይሰጠንም አይደለም ይላል እግዚአብሔር በስስታምነት ማንንም አያማውም ማንንም አያማውም እግዚአብሔር ስስታም አይደለም እግዚአብሔር በጣም ሰጪ ነው እግዚአብሔር ይሄው እዚህ ጋር አሁን በተደጋጋሚ ሰጠሁ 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 ነው ያለ ምን ወሰደ እዛ ውስጥ ነው ያለ ይውላችሁ ጊዜም ወስዶ እንዲያስብበት ነው እነዚህን ሁሉ በዝርዝር እግዚአብሔር የሚያስቀምጣለን ካደረገው ድርጊት ይልቅ ዳዊት ካደረገው ድርጊት ይልቅ እግዚአብሔር ያረጋለተን ነው የሚዘረዝረው ምን ማለት ነው ይሄ ሰው እግዚአብሔርን ፈርቶና እግዚአብሔርን ደስ አሰኝቶ መኖር የሚችለው በእግዚአብሔር የተደረገለትን በማወቅ የእግዚአብሔር የፍቅሩ ጥልቀት ነው ሰውን በጣም እየቀደሰው ቢሄድ ፍቅሩን የሚረዳበት ጥልቀት ማለት ነው ለዳዊት እንትኑን አይደለም ይዘረዝርለት እግዚአብሔር መጀመሪያ ሴትየዋን አያት ከዛ አስተራሃት ከዛ እንደዚህ ያረክ ሳይሆን እኔ ያረኩልህን ብቻ አስልገራለሁ ያቸው የእግዚአብሔር የፍቅሩ ጥልቀት የእግዚአብሔር የቸርነቱ የምህረቱ ጥልቀት ነው ሰውን
በእግዚአብሔር ጸጋ ውስጥ እንዲዋኝ የሚያደርግ ይሄን ይዘረዝርለታል እግዚአብሔር አንሶ እንኳን ቢሆን እጨምርልህ ነበር እጨምርልህ ነበር ሲባል አንዳንድ ሰዎች እጭን ክፍል ሚስት እጨምርልህ ነበር ነው ያለው ያለው ይላል የዘረዘረው ግን ስለሚስት ብቻ አይደለም ይሄ ክፍል ብዙ ነገሮች ነው የዘረዘረው ይሄን ሰጠሁ ይሄን ሰጠሁ ከዚያ አዳንኩ ቀባሁ ይያለው ነው እዚህ ጨምርልህ ነበር ሲል ፖሊጋሚ ወይንም ከአንድ በላይ አግብቶ መኖር በተለይ በነገስታቱ ዘንድ በጣም ኮመን ነበር እና አብርሃምንም እና ምትመለከቱ እና ያዕቆብም እናምን እንደዚህ አይነት ህይወት ውስጥ ነበር ግን ትልቁ ነገር ማየት ያለብን ዘፍጥረት ምራፍ 1 ምራፍ 2 ኦሪጅናሊ እግዚአብሔር ባልና ሚስት አድርጎ አዳምና ሔዋንን ሲፈጥር ላንድ ወንድ አንድ ሴት ነው በኢየሱስ ክርስቶስ ትምርትም ላይ ማቴዎስ ወንጌል ምራፍ 19ም ላይ ሲጠየቅ የመለሰው መልስ ላይ ማቴዎስ ወንጌል ምራፍ 5ም ላይ መተን سنመለከት ባልና ሚስት ነው እንጂ የሚለው ባልና ሚስቶች ምናምን አይደለም ስለዚህ from the beginning እግዚአብሔር ዓላማ አንድ ወንድና አንድ ሴት ሆነው እንዲኖሩ ነው በኢየሱስም ትምርት ይሄንኑ ነው እንጂ ያጻናው መካከለ ላይ የተፈጠረውን problem ኢንተርቴንስ ያደርጎይንም እግዚአብሔር የሆነ ሲቀበለው ምናምን አንመለከትም እግዚአብሔር ዝም አለ ማለት ፈረመበት ተስማማ ማለት አይደለም somehow ዝም ብሎታል ዳይትን ሱም ብቻ አይደለም ሌሎችንም እንደዚህ እንትን ሲሆኑ በጣም አገር ሲመሩ ምናምን እንደዚህ አይነት ላይፍ ነበራቸው ዝም ብሎታል እሱንም ቢሆን ሚስትም ሆነ ሌሎችንም ነገሮች ቢያስፈልግ በዚህ መንገድ ነው ወይ የሚከዱ ምንድነው ያደረከላ አላነሰህም ነው አንሶም ከሆነ እኮ ማለት አላነሰህም ለምንድነው እንደዚህ ያደረከው ይለዋል አሁንስ በፊቱ ክፉ ተሰራ ዘንድ የእግዚአብሔርን ነገር ለምን አቃለለህ? የእግዚአብሔርን ነገር ለምን አቃለለህ ማለት አልገባህም ቸርነቱ ነው ያለው ዘን። ቸርነቴ አልገባህም? ቸርነቴ እኮ ነው እስካሁን ያቆየህና የምትጠው የምትገባ በቸርነቴ። መዝሙር 23ን ከዚህ በኋላ ዘምሮት ይሆናል ብዬ ገምታለሁ። ለምን ታቃለላለህ? ይሄ አንሶ ነው አሁን ይሄ ቀላል ነው መቀባት ቀላል ነው ነው ያለው። ወንድ ቦቾ ቃል ተቀበሉ ከሳኦል እጅ መዳን ቀላልለው ሳኦል ስንት ሰው አልፈጀም አንተ ሊገላ አይችልም ነበር አተረፍኩ ይሄ ቀላልለው ለምን አቃለልከው ለምን የእግዚአብሔርን ፕሮግራም እግዚአብሔር በህይወት ያሰበውን ትልቁን ፕሮግራም ለምን ከሱ ይልቅ ሌላ ነገር ገዝፎታየ ህይወቴ እንትን ያስኩነት ነው ለምን አልከ እኔ ያላስከም እንዴ ህይወቴ እንትንን ሲጨምር ነው ለምን ትላለህ እኔ አልበቃህም እንዴ ነው ያለው ያለው እግዚአብሔር አንአንድ ጊዜ ኮፈታ ነው ይሄ ነው በጌታነን ጌታን ይዘናል ግን ትንሽ ብጨምር ምን ነው የሆኑ ነገሮች አሉ ያውም በሮንግ ዌይ ለምን አቃለለ ኬጥያዊውን ኦሪዮን አሁን መጣው ደከይዙ እኔ ላንተ እንደዚህ ሆኜልህ ይያለሁ አንተ ስፔሲፊካሊ ያደረከውን ልንገር ኬጥያዊውን ኦሪዮን በሰይፍ መታል ነብዩ ናታን አሁን አልነበር አላየም ዳዊት ይሄንን ሲያደርግ ናታን አላየም ማለት እግዚአብሔር አላየም ማለት አይደለም እግዚአብሔር አይቶ ነበር ዘጠኝ ወር ስለሞላው ግን ዳዊት እግዚአብሔር ያያል መሰለው ለምን ቢያይ በሶስተኛው ቀን ይናገረኝ ነበር ነው አምላክ ዘጠኝ ወር ሙሉ ቆይቶ አሁን እግዚአብሔር እንዴት ይናገራል ብሎ ሳምሃው ተደባብሶለት ምናምን እንዳለፈ ነው የሚያስበው እግዚአብሔር ግን ስለ ዳዊት ያለው ረህራሄ በጣም ይገርመኛል ዳዊት ጊልቲ ኮንሽስ ራሱ ይገለው ነበር ዘጠኝ ወር እኮ አይደለም ዘጠኝ አመትም ከሆነ በኋላ እኮ ማንንም ጋባይ ኖር እኮ ሱስት እኮ አለ ይሄ ነገር አሁን ሳምንት መዝሙር 32ን መዝሙር 51ን ንሳውም እንደሚመስል በዝርዝር ነው ብትናርገን ምን ነው መዝሙር 32 ላይ ዝም ባልኩ ጊዜ አጥንቶች ተበላሹ ይላል ምን ማለት ነው ጊልቲ ኮንሽስ በቃ ያመኝ ነበር እኮ ነው የሚለው በቃ አያችሁ 9 ወር ሲቀመጥ እየሳቀ ምናምን እንዳይመስላችሁ አዎ ይሄኛ ጥርሱ ሊስቅ ይችላል ግን እሱ ነፍሱ እንዴት እንደተጨነቀችና እንደተሰቃየች እሱ ነው አንድ ሰው genuinely converted ከሆነና በጌታ ዳግም ከተወለደ የመንፈስ ቅዱስ ማደሪያ ከሆነ ኃጢአቱን ኢንተርቴን ያደርጋል በጣም ነው የሚወቀሰው መንፈስ ቅዱስ በጣም ነው የሚወቀሰው ይሄ
يتين النت ملكتنو بمنفس قدوس موكس داغم يتولد سو بحري نو انجي بغزابير يمطلاتاچن ملكت ادل داويت بتام نو سفر يارغو نسحا سيغبا اغزابير يالبتونو نيتا بناتام بكل غلطولت سياستكاكل دمو انديت ريجويس اندميادرغ دغمو منم اندال سرا سو دغمو بقى سيزمرولو تاغنيوتالاچو هيو سوي لمن اغزابير غريشيس يونا املا لمي ملسو اغزابير مهرتو ودر يلو كبر لاغزابير يكون لمي ملس ادميت لمي ادر ناسون بسيف متال ميستونم لانتا ميست تهون زند وسدال يو ستاو قباهو اندي ادركول يلنا اسون دغما هون متال وسدال تايوتالاچو انديت ليلانا ليلا كاتيجوري اندهونه نغغرو راسو متال لالو كزاس وسدال لالو اسونم باامون لجوش سيف غدلحال يو اني ستيتشي حالو انت كن غدلحال اني قبتشي حالو انت كن وسدال اني انديارغين لالو انت كن انديادرغال بتام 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 يتمبوراكك ليونت مال داويت داويت ما هون نغر نادركو ندي يادرغلهن املاك بزي منغر ما قالل عل نبرب سلازيهم اقالهنيالنا كيزون اغزابير يراسو سيارغوتا يالاج يانن فاميلي بتبتحالنا اكو ادلم داويت اوريونا بيرسابي لا يادرغون نغر بيرسونال ارغو وسدو اغزابير انت نين ياقاللكوا لمن انا اني متاكسون انت اني انت نتواوقان هزي بانته لايف لغبا ويغبانيال اني كاني غار وسدوالو يني ارغيال لذي كون نسهم سيغبا ابيتو انتن بيتشا بدل كوني مجمره ابيتو انتن بيتشا بدل كوسيل ينيا بلت سيتو يوانال بدلم بيينا ينببكوت سو يوانال بدلم يمن مشور نو نو يالكوت يشود ادلم داي እኔን ያቃለልከኝ ሲለው እግዚአብሔር yes አንተን ያቃለልኩት ነው ይላል ያለው እንጂ እቤት ያሉት ኮሚስቶች ስላል ተመቸኝ ነው አይደለም የሚለው እንደው ሰው ሳያቸው ደና ይመስላኝ እኮ ደና አይደሉም እኮ ቢብስብኝ እኮ ነው ሰው ጋር ሄድኩት ምናምን ኖ እኔን ያቃለልከኝ ሲል yes አንተን ያቃለልኩት ብሎ ነው ንስሐ የሚገባው ደግሞ ይሄ ከእግዚአብሔር ጋር ያለውን ኢንቲሜሲ ነው የሚያሳይ እግዚአብሔርም እንዴት እንዳስጠጋው ተመልከቱ ሪዮን ብታስገድል እስቲዮን ወስደህ እንደራስህ ምስት አድርገህ ኢሌጋል በሆነ መንገድ እንደዚህ ብታረግ እኔ እናቃለልኩ ነገሮችን ከዚህ አንግል ማየት በጣም ጥሩ ነው እኔ የመሆነውን ሁሉ ሲሆን ጉዳዩ ከእግዚአብሔር ጋር ነው የሚያያዘው ማለት እኮ በጣም እኮ የጤንነት ምልክት ነው አሁን አንዱ ስቃይ ምንድነው የማረጋውን ነገር ሳረግ ተጠቀማለሁ አልተጠቀምም በሚል ካልኩሌሽን ከሆነ ማየው እግዚአብሔርን አስወጣዋለሁ ከላይፌ ማለት የማረጋውን ነገር ሳረግ እግዚአብሔርን ያስከብራል ወይስ አይስከብርም ስለ ግን እግዚአብሔር አክቲቭ ነው ማለት ነው በኔ ህይወት ውስጥ አንዱ አታላይ ነገር ይሄ ነው ወደኛ የሚመጡ ግብዣዎች ሁሉ ብትገቢበት ተጠቀማለሽ ወይስ ትጎጃለሽ የሚል አይነት ቫልዩ ሲስተም ይዘን አፕሮች እንድናረጋው ነው የሚያረጋን ነገር ለአማኝ እንደዚህ አይደለም ለዓለማዊ ሰው አው ለዓለማዊ ሰው ይተከመኛ ላይ ተከመኝም ነው መለከው ለአማኝ ግን እንደዚህ አይደለም የእግዚአብሔር ስም የተጠራብነ ነው ወርድ ዳዊት እኮ ዳዊት ይሄን ሲያደርግ እኮ እግዚአብሔር መጥቶ ለምን እንደዚህ አረከኔን አቃለልከኝ አለው እንደ ዳዊት ያልሆነው ዓለማውያን ሰዎች እኮ ከዚህ ባሰማት ነገር ያረጋሉ ምንም ኢንተርፌር አላረገም እግዚአብሔር ነዛ ከዘዎች ውስጥ የዳዊት ግን ይለያል ዳዊት እግዚአብሔር የጠራው ሰው ነው እግዚአብሔር የቀባው ሰው ነው ፊገር ነው እስራኤል መሪ ነው ንጉስ ነው እዚ ብዙ ከተሰጣው ብዙ ስለሚጠበቅበት ነው እንደዚህ ያረጋ ያለው እግዚአብሔር ስለዚህ ሚስት ይሄንን አድርጋልና አቃልህኛልና የኬጥያውንም ይኦሩን ሚስት ላንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይረቅም ኦ ፑር ዳዊት ነው ያልኩት በቃ ፑር ዳዊት ምን ማለት ነው ለዘላለም ሰይፍ ከቤት ሃይርቀም ማለት ይቅርታ ያረግለታል እግዚአብሔር ዳዊትም ንስሐ ይገባል በዚህ ኬዝ ግን
15 ቀን አንድ ወር 3 አመት ቢለው እኮ አንድ ነገር ነው በህይወት ዘመን ሁሉ ማለት በህይወት ዘመን ሁሉ ሰይፍ ከቤት አይርቅም ማለት ከባድ ጀጅመንት ነው የመጣበት ዳይ ተመልሶም ይቅርታ ጠይቆም ንስሐ ገብቶም yes ባለፈው ሳምንት ሳነሳለብ ብላችሁ ከሆነ ወደ ሴት ያየ የተመኛት በልቡ የተመኛት አመነዘረ ይላል እንደ ዳዊት አይነት ደግሞ አስጠርቶ አምጥቶ አብሮ ተኝቶ ፊዚካሊ አመነዘረ ሁለቱ አንድ ነው ነው አሁን የኢየሱስም ትምርት ያኛው በድርጊት ነው ይሄ ግን በልብ አይቶ ከዛ ተመኝቶ በልቡ አመነዘረ ያው ነው አለ ድርጊቱ ያው ማለት ቫልዩ ወይንም ኃጢአትነቱ ሁለቱም እኩል ቢሆንም ኮንሲኩዌንሱ ይዞ የሚመጣው ጣጣ ግን በጭራሽ አይገናኝ ያየ የተመኛ አመነዘረ ነው የሚለው ስለዚህ በስጋ ላመንዝር ብለህ ራሴን አላታል ብዬ ነበር ባለፈው ሳምንት ዛሬም እሱኑ ነው ደግሞ እኩል አይደሉም ምኑ ነው እኩል ያለው ነው ጣጣ በኋላ የሚያመጣው ጣጣ እኩል አይደለም ይሄው ዳዊት አስገደለ አመነዘረ አረገዘች ትወልዳለች የሚወለደው ይሞታል ከዛ በኋላ እንደገና ትወልዳለች እና ሰለሞን ይወለዳሉ ምናምን ሌሎች ምስቶች አሉት ከሌሎች ምስቶች ይወልዳል ከዚህ በኋላ እንዳለ የዳዊት ፋሚሊ ታሪክ ልጆቹ ሲጫረሱ ነው የምታዩት ሀዘን በሀዘን ነው የሆነበት የዳዊት ህይወት ከዚህ በኋላ የነ አዳም ቤት ለቅሶ ማለት ነው እነ ዳዊት ቤት የሚመጣው ለቅሶ ከዚህ በኋላ ምን ማለት ነው እና አዳም ቤት ለቅሶ አዳም እና ሔዋን ቃየንና አቤልን ነው ልጅ ቃየን አቤልን ገደለው ገዳይ ልጃቸው ሟች ልጃቸው ምን አይነት ለቅሶ ነው ምን አይነት ሀዘን ነው እና አዳም ቤት ለቅሶ የዳዊት ቤት እንደዚህ ነው የሚሆነው ከዚህ በኋላ ዳዊት አንድ ሰዓት ለማትሞላ ፕሌዥር ይሄ ሁሉ እንደሚመጣበት ቢያቀኖሩ ያደርጋል አያረጋ ለሰኑ ይሄ ነው ይሄ ክፍል ይሄ ክፍል መስተመረን ይሄ እንደ አንዳንድ ኃጢያቶች መዘዛቸው እድሜ ልክ ይከተላል ሰው የዘራውን ያንኑ ያጭዳል እግዚአብሔር ምንም እንኳን መዝሙር 51 ላይ መዝሙር 32 ላይ ስብርብር ወጥቶ ንስሐ ቢገባም ዳዊት ፎርጊቭ አርጎታል በትክክል ይቅርታ አርጎለታል እግዚአብሔር መዘዙና ኮንሲኩዌንሱ ግን ይከተላል ለምን አጭር መልስ አይ ዶንት ኖ አዘናችሁ አይደለ because I don't know በቃ አላቀውም ለምን እንደዚህ እንደሚሆን አላቀው አንዳንድ መዘዞች መቆረጫ አላቸው አንዳንድ መዘዞች መቆረጫ የላቸው ፌስ ነው የሚደረጉት ድንገት ሳይታሰብ ከጋብቻ ውጪ ሰው ሊወልድ ይችላል ድንገት ሳይታሰብ ድጋሚ ሊወልድ ይችላል ከሌላ ሰው እንደገና ድንገት ሶስተኛ እንደዚህ ሊወልድ ይችላል ከዛስ ልጆቹ ያድጋሉ ብዙ ሳይኮሎጂካል ፕሮብሌም ይኖራቸዋል ያቺ ሰው ወይም ያ ሰው በእግዚአብሔር ፊት ምህረት ጠይቆ ከእግዚአብሔር ምህረት አግኝቷል ላይፉን ግን ፌስ ያረጋ ምንድነው የምታረጉት እስቲ ነገሩ ምንድነው የሚደረገው እንግዲህ ምንድነው የሚሆነው በቃ እኮ አለቀቁ ምንም እኮ ማረጋጭ ከእንትና ጋር በእናት ነው የምንገናኘው ከእንትና ጋር በአባት ነው የምንገናኘው ሚል ስንት ህይወት አለ እዚህ ጉባኤ ውስጥ እንኳን አለ ከዛስ በእናት የሚገናኙት ትንሽ ክሎስ ሲሆን በአባት ከሚገናኙት ጋር ክፍተት ሲፈጠር ወላጆች ሲሞቱ ውርስ ሲመጣ ምናምን ቀውሱን ፌስ ነው የሚደረግ ምንድን ነው የምታረጉት እንዲህ አይነቱ ኢቢኤስ ቴሌቪዥን ላይ የተጠፋፉ ሰዎች ሲገናኙ አታለቅሱም አንዳንድ ጊዜ የሚያስብሉ ኬዞች አይደለም የሚቀርቡት ይሄ ማለት ነው አሁን ዳዊት ፌስ ታረጋዋለህ ሰይፍ ከቤትህ ለዘላለም አይጠፋም የሚለው ምን ማለት ነው እኔ ፎርጊቭ አረጋለሁ እኔ ቅርታ አደርግልሃለሁ እዚህ በተፈጠረው ነገር
فيس جن متارقو نغر على نو يالا ياند ساعات بليجر نو هينن هولو ميس يامت لذي نو سو بس ميتسي هون رايت ان نارونج هاك اناكمك لازل عالم كبيت سيف عيركم ميكتلو مرافلاي ميكتلو بدن بنايو عالم باباتنا ميكانانيوت تأمارنا أمنون أمنون يمجي مريالي جونو هدايت بناتا يكانانيو سابناتا متكانانيو كابيسي لوم غارنو عندنا يتشناتاتشو أمنون تأمارنو ددات داويت وندلي جو سيتلي جونو ددبت جمراكوس أصنع ورات، بنقلن نوان وسادة بات. يا عقو تلجنة يا كستلجنة أدفايز يا درجات رقم. أمين أدا بميبا. تعال شو بيتون ديت ديت بات أبدا. أبي سلوم سما. هتين يناتي لج على. أيا شو يناتي لج مهون راسون ديت كلوز عند ميرك. كابات لجلك. ينادي ليجند زي راغات يس الله قوم مال من نو دايت يلم اندي دايت ايشال بيتينيو مورالو امنون يسمعوال دايتنا هو نو ميلو امنون راسو اتافرم ليلو كله يجنا اقالو كو انتن تاريخ ليلو يجرا اياچو اندي تاف اندهونه أهونينيا lightly نايوالن lightly كذي ما في تمت ناقرن هاتياتن lightly ما يت يسات تمرتم إن ده زي هاستمر مزاف ما داني تلو ما يلم مزاف كده ما داني تلو كبر لك زي بيريكون كبدا تونج ما هو كاس فلقال داود أفون زكتو كتش فلو أبي سهيلم نوله تو إنت سيادر كمن ملك كده كذاس أسكتلو أمنون تقدل داي تازان سيكامات مبلونه ميكامتو ازناني راسو منبلو هيون ميزانو عايزو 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 ما نو يكتلو ابي سلو يا راس ليج يا راس ليج قتل ابي سلو امراسو تغدل يوآب ميبال جنرال يطور مري نو يكتل ابي سلو لمن نقصونه نيجي بلو كراسو كدايت قط أورنات كتة. هذه دايت يتور جنرال سلوهنا يوآب تبقى كنا. كون ذافنا كرنا وهي كرنش عفنا تأجرون يا زبط. يا هي ثمك كبت أجر ماله. كدلو. ثقاد دلو نملاش تلو جو تجواك. عندو. سيف لذا العالم كبيته أيركم. أدوني أسمى بالدا موتا نسا، عند يانا قسم رافولة تلاي تاعي نيو ثالا، شو كتره سوستن مهاي رات تلاي. أدوني أسمى دمو يا أجي تليجنو تناستو، أني نيجي باتي فان ثام نكسوال. نو سلامون نو مين نكسو. يبير سابه ليلانيو على جوانو، يا نيو كموتا وآلا نكنا ولدانو سلامون. أدوني أسمى أني نينسيل، سلامون كاس بلواس قدرلو. من أين فاميلي نو؟ بكا. نزاينت كيزي نياغر يلموي ما آت ماك أفيس ميدرغو نغرو جان زيابير فورغيف بيادرغم زيابير مرت بيادرغم مانكوان اللو مك أهوني هنن very subjective استيه نيام بي نغرين ينداتلو نيني علاقو ينين بيت باوكو مكوان ينانتن بيت لاغو very subjective كا كيز كيزي اللي فيس من نارغا تشو يتلايو نغروش لي نورو يشلال فيس نو ميدربت بك ايو داويت فيس تارغو الله ني تبا اغزابير اندي هلال قطر 11 انهو كبيته كفو نغر اسنسا بحالو منو بقى اندزي نو كبيته اسنسا بحال ميستوچهنم بعين فيت اوسدارلو لزمدهم مساطاچوالو بزيه جمس هاي عين فيت كميستو تشغار
ይተኛል በቀን ማለት ነው በአደባባይ ሰው ያየዛው ሰገነቱ ላይ እንደማለት ነው እዛ ሰገነት ላይ ሆነ አይደል አንተ አይተህ አስመጣህ ከዛ ሲመሽ አይደል አንተ በድብቅ እኔ በግልጽ አድርገዋለሁ ይሄንን አንተ ይሄን በስውር አድርገዋል እኔ ግን ይሄን በእስራኤል ሁሉ ፊትና በጻሃይ ፊት አድርገዋለሁ ዳዊትም ናታንን እግዚአብሔር ዳዊትም ናታንን እግዚአብሔርን በድያለሁ አለ ዳዊት ስቱፒድ ሰው ቢሆን ምን ያረግ ነበር መሰላችሁ አይት አይት ታርጎ አንገቱን ይዞ ናታንን ሲጥ ያረጋው ነበር ግን እንደዛ አይነሳው አይደለም እንዴ እግዚአብሔር ይሄንን ነገር በናታን በኩል ኤክስፖዝ ያደርግ እንደዚህ ሲገልጠው ለራሱ ለዳዊት ራርቶ እንደሆነ ገብቶት ቀጥታ አሁን እዚህ ጋር እና ምን አይልም ቢያንስ 9 ወር ሰፈር ያረጋበት ጊዜ አሁን ሪሊፍ ሊያገኝ ነው ዳዊት ማንንም ያልደረሰለትን ዲፕ ኢንሳይድ ያለውን የልብ ስብራት ነው እግዚአብሔር እየነካለት ከቤተ ሰይፍ አይጠፋ ምናምን የሚለውን ላይት ሊወሰደው ይመስለኛል ዳዊት በዚህም ካረከ በዚህም ከማረኝ በዚህም ካለፈኝ የሚል ነው የሚመስለው ዳዊት ቀጥታ ናታንን እንደዚህ ያለው እግዚአብሔርን በድያል ምን ማለት ነው እግዚአብሔር ልክ ነው እኔ ነኝ የተሳሳትኩት አያችሁ ሲንደረደር አላይንድ ሊሆን ማለት ነው ከእግዚአብሔር ሐሳብ ጋር ከሱ ሐሳብ ጋር እስማማለሁ እኔ በድያለሁ እግዚአብሔርን በድያለሁ አንዳንዴ የሚያዋጣ ይመስለንና ኤክስኪውዝ እንደረድራለን ኒኮ እንዲያረኩት እንላለን እስቴ አለይ አብረኝ የሚሰሩ ሰዎች እንንተና ድህነቱ እንትኑ ፖለቲካው እንላለን አዎ ዳይት እንደዚህ አይነሳው አይደል እንደ ልቤ የሆነልኝ የሚለው እግዚአብሔር የልቤን ስነግረው ከልቤ ጋር የሚስማማ ማለት በቃ ዳዊት በድያለሁ yes እግዚአብሔርን በድያለሁ ለምን ነብዩ ናታን የተናገራት እያንዳንዷ እውነት ናት ቀባሁ እውነት ከሳኦል እጅ አዳንኩ እውነት ነፍሴ ተመሰከራለች እስራኤልና ይሁዳን ሰጠው እውነት ነው የሳኦልን ሚስቶች በብብት ሰጠው እውነት ነው ከዚህ ሄቢያንስ ኖሮ ሊጨምርልሽ ነው እውነት ነው ልክ እኔ ዳዊት እንደዚህ ያለ ይመስለኛል በቃ አዎ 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 እንዳለ በዛው የተደፋ ነው የሚመስለኝ በእግዚአብሔር ፊት ለምን አንድም ሙሸት የለውም ናታን የነገረው ነገር አንድም ሙሸት በሙሉ እውነት ሰባበረው እግዚአብሔር ዳዊት ሳምንትና ያለን መዝሙር 51 ንጉሱ ስብርብሩ ነው የወጣው በነሳሃ መዝሙር 51 እንክትክቱ ነው የወጣው አልተረፈም በቃ ይሄ ሰውዬ ነው ያልኩት በቃ ጄኒዩን ኮንፌሽን እንደዚህ ነው ማለት ነው ያልኩት በቃ ሰው የምር ንሳሃ ሲገባ እንዴ ነው እንክትክቱ የሚወጣው ልብ አርጎ እኛ ንጉስ አይደለንም ተራ ሰዎች ነን ይሄ ሰውዬ ግን ንጉስ ነው እግዚአብሔር አምላክ ንጉስ በፊቱ የሚሰባበርለት አምላክ እኔ በምፈራፈር ብርቅ ነው እንዴ በእግዚአብሔር ፊት ንስሐ ገብቼ አፈር ብንከባለል ብርቅ ነው እንዴ ንጉስ ተንከባሎለታል እግዚአብሔር ንጉስ ይፈራው ነበር እግዚአብሔር ምን አንድ የሆነ መንደር ውስጥ ያለፉ ያደኩኝ ጎረምሳ አሁን እግዚአብሔርን ይፈራ ምን ይደቃል ንጉስ ንጉስ ነው ቻሌንጅ ያረጋ ያለው እግዚአብሔር እዚህ እግዚአብሔርን በድያለሁ ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞት አሜን በሰው ነብይ እንደ አይነት መልእክት ሲመጣ ደስ አይል ምክንያቱም ነብዩ አሁንም በእግዚአብሔር መንፈስ ሆኖ ነው እየተናገረ ያለው ልክ በመሐል ዳዊት አረ እግዚአብሔርን በድያለሁ ሲል እዛው መልእክት መጣለ እግዚአብሔር የቅርብ አምላክ ክብር ለጌታ ይሁን በእውነት ቅርብ በቃ ሬዲ ይሄ እንደ ወገግታ አይደለም ይለው በቃ እንደ ተዘጋጅቷል እኮ ነው የሚለው በቃ እና እንደ አንጃቦ ነበር በቃ እግዚአብሔር ምረት በዳዊት ፋሚሊ ውስጥ በዳዊት ላይፍ ውስጥ እንደዚህ ከዛ ዘረከፈው እግዚአብሔር በናታን በኩል እግዚአብሔር ይቅር ብሎሃል አጥያትህን አርቆልሃል አትሞት ሊገለው ቢያስብ ኖሮ ድሮውንም እግዚአብሔር ናታንን አይልክልን ያቆየው የታገሰው ምረት ሊያደርግለት ስለሆነ አትሞትም ማለት
ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ እስድብ ምክንያት አደረጋለና ሮሜ ምዕራፍ 2 ቁጥር 24 ተዚላችኋል በእናንተ ምክንያት በአሕዛብ ዘንድ ስሜ ይሰደባል ይላል እግዚአብሔር ብሎ አይሁዳውያንን ሲወቅስ ጳውሎስ ታያላችሁ ሮሜ ምዕራፍ 2 ቁጥር 24 ምን ማለት ነው አይሁዳውያን በትክክል ቢሄቭ ማረክ ሲያቀታቸው እግዚአብሔር ስም በእነሱ ላይ ተጠርቶ ሲያቀታቸው አሕዛብ የእግዚአብሔርን ስም ይሰድቡ ነበር ሎክ ይላል በእናንተ ምክንያት በአሕዛብ ዘንድ ስሜ ይሰደባል አሁንም ለዳዊት እንደዛ ነው ይላል ያለው ናታን የእግዚአብሔር ጠላቶች ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ሲሰማ ማለት ነው ይላሉ ማለት ነው አያችሁ እስራኤል ልጅስ እኮ እንደዚህ ያረጋ ጉድ ጉድ ደሞ እነሱም ብሎ peculiar nation ደሞ እነሱም ብሎ እግዚአብሔርን አዋቂ ምናምን ተብሎ የእግዚአብሔርን ስም በጠላቶች ዘንድ ለስድብ እንዲሆን አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለ በእንደዚህ አይነት መንገድ ተጸነሰ ልጅ ሁሌ ይሞታል ሁሌ ይሞት እዚህ ጋር ለምን ሞተ ድጋሚ አይ ዶንት ኖ because i don't know ሞተ ልጁ ምን አጠፋ አይ ዶንት ኖ ነይ ተጻፈው ነው ያነበብኩ ያለሁት ሼር ያረኳችሁ ያለሁት ጻሐፊው ምንም ዝርዝር እዚህ ጋር አይነግረኝም ለኔ በቃ ይሄን አድርጋለና ልጁ ይሞታ ያደረገው ዳዊት አይሞትም በቃ ዳዊት አልሞተም ልጁ ነው ይሞት እና ልጅ ሲሞት ሁልጊዜ እግዚአብሔር ቁጣ ነው not necessarily በዚህ ኬዝ ግን እግዚአብሔር እንደዚህ አድርጓል ብሎ ለዳዊት ነገረው ናታንም ወደ ቤቱ ተመለሰ ዳዊት ከዚህ ቀጥሎ ምን ያደርግ ይሆን እዚህ ጋም የሚገባው የሚጀምረው ጾም አለ የሚጀምረው ጸሎት አለ ድንገት እግዚአብሔር ሐሳቡን ከቀየረ በዚህ ልጅ ኬዝ ብሎ ምናምን ጾም ነው የሚያውጀው አልበላም አልጠጣም ብሎ ፍቱን አይቀባ ምናምን ለዚህ የሚያሳልፈው ነገር አለ ይሄ ራሱ የዳዊትን ሂዩሚሊቲ ነው የሚያሳይ እግዚአብሔር መንገዱ ላይ ሲቆ እግዚአብሔር ልክ አይደለህም ሲለው እሺ የሚል ሰው በእሽታ መንፈስ ደግፈኝ የሚለው መዝሙር 51 ላይ በእንቢታ መንፈስ የተሰቃየ ንጉስ ከሱ በፊት ስለሚያቅ እንቢታ ሰውን እንዴት መቀመቅ ውስጥ እንደሚከት በቀደመው መሪያ አይቷል ሳኦል ጠንቋይ ጠሪ እስኪሆን ድረስ እንኳን ኤክስትሪም ሄዶ ነበር የዳዊት ልመናም እንደሆነ ታውቃላችሁ አደራህን ነው የሚለው አቅ አደራህን እንደዛ ሰውዬ እንዳለ አደራ ለመጣው መልእክት ተቀብተሸንፈለው በቃ ተቀብያለው ጌታው ልክ ነው ያ ሰው አንተ ነህ ያለኝናታ ይስ ያ ሰው እኔ ነኝ እኔ አሁን ይሄን ጉዳይ ከናታንም ጋር ላያይዘው ከማንም ጋር ልክ አንተ የኔን ነገር ከራስ ጋር ለያያስከው እኔም በቃ ካንተ ጋር አያይዘው ይሄንን ነገር ካንተ ጋር ጨርሳለሁ ብሎ በእግዚአብሔር ፊት ንስሐ ሲገባ ሲጾም ሲጸልይ ምናምን እንደምንመለከት እዚህ ሳምን ስንገናኝ እሺ እግዚአብሔር ወደ ዳዊት እንደዚህ መጣ ዳዊትስ እንዴት አንድ ላረገው ይሄንን የገባበትን መቀመቅ እንዴት አለፈው ለዘላለም ከቤታ ይጠፋም የተባለውን ሳይፈስ እንዴት ፌስ አረገው ሳምንትና ያለ እንደ ፕሪንሲፕል ሊሆኑ የሚችሉ ነገሮች ግን ጀስት የተወሰነ ነገር እንደው ንገረን ካላችሁኝ በናታን አገልግሎት ምናያቸው ነገሮች እንደስማችን መሆን እግዚአብሔር ልጆች አይደለን በቃ እንደ እግዚአብሔር ልጆች መሆን ይተበቀብናል ናታን የእግዚአብሔር ስጦታ ማለት ነው በትክክል የእግዚአብሔር ስጦታ ነበር ናታን ለዳዊት ፐርሰናል አላረገውም ጉዳዩን በገንዘብም ሊደራደር አልፈለገም ይሁን የሆነ ነገር ዳዊት ዲስትራክትድ ሆኖ ህይወቱ ሲበላሽ ማየት አይፈልግም ናታን ለምን የእግዚአብሔር ስጦታ ነው ስሙ ራስ እግዚአብሔር ለዳዊት ስጦታ አርጎ የሰጠው ጓደኛ ወዳጅ ፓርትነሩ ስለሆነ የዳዊትን ውድቀት አይፈልግም ነበር ይሄስ ትክክለኛ አገልጋይ ነው ሌላው ናታን ውስጥ የሚገርም ጥበብ አለ ዝርክፍ አላረገበትም አምጥቶ ቀስ ብሎ ምሳሌ ነግሮ ቀስ ብሎ ነው በዊዝደም ነው ያገለገለው
እንግዲህ የውቀትና የጠበብ መዝገብ በማን ውስጥ ተሰውሯል? በክርስቶስ ውስጥ ተሰውሯል አይደለም ይለው? አዎ እግዚአብሔር የጠበብ ሰዎች ያድርጋል። በእኛም ሆነ በሌሎች ህይወት ውስጥ ሌላው በሰዎች ላይ ከስታንዳርዱ በላይ ኤክስፔክት ያደረግን በእኛ ላይ ግን ከስታንዳርድ በታች ኤክስፔክት ማድረግ ትክክለኛ ማንነት አይደለም። አራት ጥፍ ብሎ ፈርዶበት ህጉ ሁለት ጥፍ ነው የሚለው አራት ጥፍ ብሎ ፈርዶበት እሱ እንደፈረደው እግዚአብሔር ቢፈርድበት ግን ዳዊት ከዚህም በላይ ነበር የሚሆነው። ሰው ላይ መፍረድ ቀላል ነው። በሰው ጫማ ውስጥ ገብቶ ግን ነገሩን ማየት ግን እሱ ነው ዊዝደም። የአንድ ሰዓት ፕሌዠር የህይወት ዘመን መዘዝ ያመጣል። እግዚአብሔርን ግሬሽየስነት እግዚአብሔር ዳዊትን እንዴት ትሪት እንዳደረገው እንዴት በምህረት ወደ ህይወቱ እንደመጣ ስንመለከት በአዲስ ኪዳን በክርስቶስ ኢየሱስ እንዴት አይነት ምህረት እንዴት አይነት ቸርነት እንደደረገልን ታውቃላችሁ። ለዓለም ሁሉ የዓለም መድኃኒት አሁን መጽሐፍ ቅዱስ እስራኤል ልጆች ኃጢአት ሰሩ ጥጃ አመለኩ በቃ እግዚአብሔር ሊቀጣቸው ነው ተብሎ ሲመጣ ሙሴ መካከል ላይ ገባ ማለደ ጸለየ መጨረሻ እግዚአብሔር ባየሩ ላይ ምን ብሎ ነው ያወጀው? እግዚአብሔር ማሪ ክብር ለእግዚአብሔር ይሁን ታጋሽ ይቅርባይ አያጁ በየመካከሉ መጽሐፍ ቅዱስ ይነግረናል። ግለሰብም ይሁን ኔሽንም ይሁን በደሉ ይልና አለቀላቸው ስንል ማሪው እግዚአብሔር ይገለጣ። ዳዊትም ልክ እንደዚህ ነው። ዳዊት በጣም ብዙ እግዚአብሔር ድል ሰጠው ዋው ዳዊት ይያላችሁ ተመጡና ውድቅ ሲል እግዚአብሔር በመህረት መጣው ደስ የነኔ እናንተ ማምላክ እንደዚህ አይነት አምላክ ነው። የሳምን ስንገናኝ እግዚአብሔር ዳዊትን ኮንፍሮንት ሲያደርገው የሱ ምላሽ ምን ይመስል ነበር? ጄኑን ሪፔንታንስ ምን ይመስላል? በተለይ እኔ ወንድም አብርሃም አንተ ምንም አልገባህም በዚህ ነገር እኮ 15 ዓመት ነው ስትራግል ያረከው ተመልሽ ይዛውኝ እምላለሁ በቃ ከዚህ በኋላ አላታለልም እላለሁ ይብስብኛል ከዚህ በኋላ እንደዚህ አላረግም እላለሁ ይብስብኛል እንዴት ነው ከዚህ የሚወጣው? ጄኒዩን ሪፔንታንስ ምን እንደሆነ በዳዊት ህይወት ውስጥ እናያለን። መዝሙር 32 መዝሙር 51 ይሄ እንደገና ሁለተኛ ሳሙኤል ምዕራፍ 12ንም አንድ ላይ ለማየት እንሞክራለን። እንጸልይና እንጨርሳለን።